ለመዳን እንሰጣለን ይህንን ቤት ለፈውስ እንሰጣለን ይህንን ቤት ለታምራት እንሰጣለን ይህንን ቤት ፓስተሮችን ለማስነሳት እንሰጣለን ይህንን ቤት ለቤተ ክርስቲያን ተከላ እንሰጣለን ይህንን ቤት ለቤተ ክርስቲያን እድገት እንሰጣለን ይህንን ቤት ለእግዚአብሔር ኃይል እንሰጣለን ይህንን ቤት ለቅባቱ መለቀቅ እንሰጣለን ይህንን ቤት ለታማኝነት ትምህርት እንሰጣለን የእግዚአብሔር ሥራ ለመስራት ለእግዚአብሔር በረከት አሁን ጌታ ሆይ መላእክት ከዚህ ስፍራ ይውጡ ከጸሎታችን ጋር መላእክቶችም ይውረዱ ከሰማይ መልሶቻችንን ይዘው ለጸሎታችን መልሶቻችንን ይዘው በኢየሱስ ስም ጌታ ሆይ ወደዚህ የሚመጣ ሰው ሁሉ ይባረክ ሲሄዱ ተመልሰው ይምጡ ተመልሰው ሲመጡ ብዙ ሰው ይዘው ይምጡ የተረገመ ማንም ሰው ቢኖር ክፉ ሰው ቢኖር ክፉ አእምሮ ያለው ይሄንን ተሻግሮ አይግባ በኢየሱስ ስም አሁን የትኛውም ክፉ እቅድ ክፉ መሻት ክፉ የሆኑ ሐሳቦች የጠላት እንሰርዛለን ከንቱ እናረጋቸዋለን በኢየሱስ ስም እናውጃለን ይህ ቅዱስ ስፍራ ነው ቅዱስ ስፍራ ነው ይህ መላእክቶች ይወጣሉ መላእክቶች ይወርዳሉ ቅዱስ ያልሆነ ክፋት ነገር በዚህ አይደረግም በኢየሱስ ክርስቶስ ስም እናውጃለን we declare እናውጃለን this church ይህች ቤተ ክርስቲያን to be dedicated ተሰጣለች a holy place ቅዱስ ስፍራ ሆና a glorious place የከበረች ስፍራ blessed place የተባረከች ስፍራ let angels go up መላእክቶች ይውጡ and angels descend መላእክቶች ይውረዱ no evil ክፉ ሁሉ shall befall us አይሆንብንም in this place በዚህ ስፍራ now አሁን I declare አውጃለሁ this is the beginning ይህ ጅማሬ ብቻ ነው this is the beginning ይህ ጅማሬ ነው this is the beginning ይህ ጅማሬ ነው the beginning ጅማሬ ነው of something great የታላቅ ነገር ጅማሬ greater things ታላላቅ ነገሮች greater buildings ታላላቅ ህንጻዎች greater accomplishments ታላላቅ ድርጊቶች Ethiopia shall be covered with churches ኢትዮጵያ በቤተ ክርስቲያኖች ትሸፈናለች from north to south ከሰሜን ወደ ደቡብ from east to west ከምስራቅ ወደ ምዕራብ from east to west ከምስራቅ ወደ ምዕራብ through the power of God በእግዚአብሔር ኃይል and upon the servant of God በእግዚአብሔር ባሪያ ላይ the apostle ሐዋርያው ላይ anoint him እቀባዋለሁ thank you for your power ስለ ኃይል thank አመሰግናለሁ you for your power ስለ ኃይል አመሰግናለሁ thank you in አመሰግናለሁ the name of Jesus በኢየሱስ ስም thank you አመሰግናለሁ a double portion of the anointing እጥፍ ቅባት has been received ተቀብለዋል in Jesus name በኢየሱስ ስም from now ከአሁን ጀምሮ whatever you could not do before ከዚህ በፊት ማድረግ የማትችሉትን ነገር ሁሉ whatever you could not accomplish before ከዚህ በፊት መፈጸም ያልቻላችሁትን ነገር ሁሉ beginning from now ከአሁን ጀምሮ you will accomplish it ትፈጽሙታላችሁ you will lay hold on it ትይዙታላችሁ you will get it you ታገኙታላችሁ will achieve it ትፈጽሙታላችሁ in the name of Jesus በኢየሱስ ስም and everybody shouted your loudest amen